ሰላም ተማሪዎች እንደምን ቆያችሁ? ዛሬ የምናየው የ10ኛ ክፍል ሲቲዝንሺፕ ዩኒት 3.6 ሌሰን 6 አንደርስታንዲንግ ኤንድ ፋይቲንግ ኮረፕሽን ሙስና የሚባለውን ነገር ምን እንደሆነ ተረድተን ከዛ እንዴት ደግሞ ፋይት እንደምናደርግ እናያለን። ስለዚህ ቪዲዮውን ከመጀመሩ በፊት ላይክ በማድረግ እንድትጀምሩ እላለሁ። ብሬንስቶርም ኮሽን ወይም የአእምሮ ማነቃቂያ ሰጣችኋለሁ። what do you think about corruption? ወደ ኮረፕሽን የሚለውን ነገር ከማየታችን በፊት ኮረፕሽን የሚለው ወይም ሙስና የሚለውን ነገር እንዴት ታስባላችሁ ወይም በምን አይነት መልኩ ታያላችሁ? እንግዲህ የምታስቡትን ታወራላችሁ። ዲፊኒሽን ኤንድ ፎርም ኦፍ ኮረፕሽን ኮረፕሽንን ዲፋይን እናደርጋለን። የእሱ ፎርሞችን ደግሞ እናያለን። ኮረፕሽን ኢዝ ዲፋይንድ አስ ሚስዩዝ ኦፍ ፓብሊክ ኦፊስ ኦር ፓወር ፎር ዋንስ ኦውን ፕራይቬት ጌን ኦር ቤኔፊት። አያችሁ፣ ኮረፕሽን የሚባለው ነገር ምንድነው? ሚስዩዝ ኦፍ ፓብሊክ ኦፊስ፣ የህዝብ ሀብት ወይም የህዝብን ኦፊስ ወይም ፓወር ፎር ዋንስ ኦውን ፕራይቬት፣ ስልጣንን ለራሱ ጥቅም መጠቀም። አያችሁ፣ በኢምቢዝልመንት ሊሆን ይችላል። ነገር ግን ለራስ ጥቅም ስልጣን ስንጠቀም ያም ይባላል ኮረፕሽን ይባላል። ኢት ኦልሶ ኢምፓርመንት ኦፍ ኢንቴግሪቲ። አያችሁ፣ ኢምፓርመንት ኦፍ ዋት? ኢንቴግሪቲ ቨርቹ ኤንድ ሞራል ፕሪንሲፕል አፕላይ ቱ አንኤቲካል ቢሄቪየር ኦን ኦል ሌቭል ኦፍ ሶሳይቲ ፓወር ስትራክቸር። በሁሉም ፓወር ስትራክቸር ኦፍ ሶሳይቲ ሌቭል ላይ ሚን ኢምፓርትመንት የሆነ አድካሚ የሆነ ነገር ነው ሚን ኮረፕሽን። ይሄ ምን በማድረግ አፕላይድ አንኤቲካል ቢሄቪየርን አፕላይ በማድረግ ኮረፕሽን ኢዝ ሞር ኮመን ኢን ዘ ኢንቫይሮንመንት ዌር አድሚኒስትሬሽን ሌክ ኢንዲፔንደንሲ እንደ ፕሮፌሽናሊዝም፣ ዌክ ሌጋል ፍሬምወርክ፣ ዌክ ኢንፎርስመንት ሜካኒዝም፣ ዌክ ኢንስቲቱሽን፣ ሌክ ኦፍ አካውንታቢሊቲ እንደ ትራንስፓረንሲ ኦፍ ኦፊሻል፣ አንፕሬዲክታብል ኦፍ አድሚኒስትሬተር ፕሮሲጀር እንደ ቢሮክራቲክ ኮምፕሌክሲቲ ሶ ኦን። እነዚህ ሁሉ ምናቸው? ኮመን የሆኑ በምን ውስጥ የሚካተቱ ናቸው? በኮረፕሽን የሚካተቱ ወይም ኮረፕሽን ካለ የሚሆኑ ነገሮች ናቸው። አያችሁ፣ ኮረፕሽን ኢዝ ሞር ኮመን ኢን ኤንቫይሮንመንት። ኮረፕሽን በጣም ኮመን የሚሆነው ወይም አንድ ኤንቫይሮንመንት ውስጥ የሚኖረው መቼ ነው ካልን አድሚኒስትሬሽን ሌክ ኢንዲፔንደንስ ሲኖረው፣ እንደ ፕሮፌሽናሊዝም ሲኖረው፣ ዌክ ኦፍ ሌክ ፍሬምወርክ ሲኖር፣ ዌክ ኢንፎርስመንት ሜካኒዝም ሲኖር፣ ዌክ ኦፍ ኢንስቲቱሽን እንደ ሌክ ኦፍ አካውንታቢሊቲ፣ ትራንስፓረንሲ ኦፊሻል እንደ አንፕሬዲክታብል ኦፍ ዋት አድሚኒስትሬቲቭ ፕሮሲጀር ሲኖር፣ ቢሮክራቲክ ኮምፕሌክሲቲ እንደ ሌሎችም ሲኖሩ ያ ኤሪያ ምን ይባላል? ኮመን ኤሪያ ፎር ኮረፕሽን ብለን እንጠራለን። እነዚህ ነገር ከሌሉ ኮረፕሽን እዛ አካባቢ በደንብ አለ ማለት ነው። ኢት ኢሮዝድ ትረስት እንደ ዊክነስ ዲሞክራሲ ሃምበር ኢኮኖሚክ ዴቨሎፕመንት እንደ ፋርዘር ኤክሳሰርባት ኢንኢኳሊቲ ፖቨርቲ ሶሻል ዴቨሎፕመንት ሶሻል ዲቪዥን እንደ ኢንስታቢሊቲ። አያችሁ፣ ኢት ኢሮድ ዋዝ ትረስት ምንን ያሸረሽራል? እምነትን ያሸረሽራል። ዊከን ዲሞክራሲ እንዲደክም ያደርጋል። ሃምበር ኢኮኖሚክ ዴቨሎፕመንት ኢኮኖሚክ ዴቨሎፕመንትን ያደርጋል፣ ያሰናክላል። እና ፋርዘር ኤክሳሰርባት እንዲኖር ምን ያደርጋል ማለት ነው ያደርጋል። እና ኢንኢኳሊቲ ፖቨርቲ እና ሶሻል ዲቪዥን እና ኢንስታቢሊቲ እንዲኖር ትልቁ ሚና ይጫወታል። ኮረፕሽን ትልቁን ሚና ይጫወታል ማለት ነው። ኮረፕሽን ሜይ ቴክ ፕሌስ ኢን ፎሎዊንግ ፎርም። አያችሁ፣ ሙስና የሚባለው ነገር በእንደዚህ አይነት ፎርም ሊሆን ይችላል። አንደኛ ብራይበሪ የሚባለው ቀጥታ ከፍለን ከዛ ሰርቪስ የምናገኘው አይነት ማለት ነው። ዳይሬክት ኦር ኢንዳይሬክት ኦፍ ፕሮቪዥን ኦፍ አዲኩዌት ፔይመንት ጊፍት ኦር አዘር አድቫንቴጅ ቱ ኦፊሻል ኢን ዘ ቫዮሌሽን ኦፍ ሂዝ ሄር ሌጋል ዱቲ ኢን ኦርደር ቱ ኦብቴን ኤኒ አዘር ፋቨር። አንዱ ፋቨር የምንፈልገው ነገር እንድናገኝ የምንከፍለው ምንድነው? ጉቦ ነው። በእጅ ከፍለን ቀጥተኛም ሊሆን ይችላል፣ በቀጥተኛም ባለው መንገድ ሊሆን ይችላል። ብቻ ምን አድርገን ከፍለን የምንፈልገውን አገልግሎት የምናገኝበት አንደኛ በርበር ይባላል። ሌላኛ ኤምቢዝልመንት ቲፍት ኦር ሚስ ፕሮፖርሽናል ኦፍ ፓብሊክ ሪሶርስ ባይ ፓብሊክ ኦፊሻል። አያችሁ፣ የህዝብን ሪሶርስ ወይም ለምሳሌ እንበልና መኪና የህዝብ መኪና ወይም
አንድ የዞን መኪና የሚነዳ ሰው ቢኖር ለፕራይቬት ነገሮች በጣም የሚጠቀመው ላይ ምን ይባላል? ኢምቢዝልመንት ይባላል። ቲፍት ኦር ሚስ አፕሮፕሪዬሽን ኦፍ ፓብሊክ ሪሶርስ ባይ ፓብሊክ ኦፊሻል ፓብሊክ ኦፊሻል ውስጥ ነው በመጥፎ መንገድ የሚጠቀመው ከሆነ ለኛ ፍራውድ ለኛ ፍራውድ የሚለው ምንድን ነው? ማጭበርበር ነው። ክሪም that involve some kind of tricky swindle or deceit ይሄ ትሪኪ የሚሰጥ ስዊንድል ወይም ዲሳይት የሚሰጥ ነው ማለት ማን ፍራውድ ወይም ማጭበርበር የሚባለው ማለት ነው። ይሄ የሌላ ሰው ላይሰንስን እንደራሱ አድርጎ መስራትን ይወስናል። ለምሳሌ የማስተርስ ላይሰንስ ሳይኖር ማስተርስ ላይሰንስ ወይም እውቅና ሳይኖር ማስተርስን በግር ገዝቶ መጥቶ ወይም አለኝ ብሎ ከዛ ምን ሲኖረው አገልግሎት መስጠት ሲኖረው ይሄ ምን አይነት ይባላል? ፍራውድ ወይም የማጭበርበር ወንጀል ወይም corruption እንላለን። teaching with license of obtain and false ground an example fraud አያችሁ። teaching with license of obtain by false ground አያችሁ። በትክክል ባልሆነ መንገድ ምንን ወስቶ ላይሰንስን ወጥቶ ሲያስተምር አንዱ የምንድነው ማጭበርበር ነው። ያ ደግሞ አንዱ ፎርም ኦፍ ዋና ኮራፕሽን ነው። ለኛ ኒፖቲዝም is favorism in which office holder with right to make appointment prefer to nominate here or relative ይሄ ምን አይነት ሙስና ነው ካላችሁ አንድ ሰው ቢሮ ውስጥ ነው ማለት ነው። ቢሮ ውስጥ ነው ለዘመዶቹ ለሚያውቃቸው የሚያደርገው አድሎ ይሄ ኒፖቲዝም ይባላል። ሌላኛ ፎርም ኦፍ ኮራፕሽን ማለት ነው። ፎርም ኦፍ ኮራፕሽን ሌላኛ extraction of money or other resource from somebody by use of coercion violence and other threat of to use force ያቺ ኤክስትሮሽን የሚባለው ደግሞ ሌላኛ ፎርም ኦፍ ኮራፕሽን ምንድነው? በጉልበት የሚቀበል ማለት ነው። ይሄ ነገር ካላደረክ ይሄ ነገር አደርግብሃለሁ ብሎ በመጣስ ቫዮለንስ በማድረግ የሚቀበል አይነት ኮራፕሽን ምን ይባላል? ኤክስትሮሽን ይባላል። extraction of money or other resource from somebody by what use of coercion violence or other threat to use force ጉልበትን በመጠቀም እንደማለት ነው። way of fighting corruption ሙስናን ምን የምናደርግበት ፋይት የምናደርግበት ወይም የምንዋጋበት እዛ ከሙስና የምናመልጥበት እና እሱን የምንጋፈጥበት መንገዶችን አሁን እናያለን። fighting negative impact of corruption is become broader political and economical social goal world counter ያችሁ fighting negative impact of corruption ኔጋቲቭ ኢምፓክት የሆነውን የኮራፕሽኑን ፋይት ማድረግ አሁን የማን ሆኗል? ብሮደር ፖለቲካል ኢኮኖሚካል ሶሻል ጎል ኦፍ ወርልድ ካንትሪ የሁሉም ሀገር ጉዳይ ሆኗል ማለት ነው። ዲፈረንት ዌይ ኤንድ ሜካኒዝም ኦፍ ፋይቲንግ ኮራፕሽን ሃዝ ቢን አድ ባይ ዲፈረንት ካንትሪ ዲፈረንት ዌይ ኤንድ ሜካኒዝም ኦፍ ፋይቲንግ ኮራፕሽን የተለያዩ ሜካኒዝሞች አሉ ወይም ዘዴዎች አሉ ምን የምናደርግበት ኮራፕሽን ፋይት የምናደርግበት አዳፕት ባይ ዲፈረንት ካንትሪ በተለያየ ሀገር ደግሞ በተለያየ መንገድ ምን ተብሏል? አዳፕት ተደርጓል። ከዛ ከል አንደኛው ሳም ኦፍ ኮመን ዌይ አር ዲስከስድ ብሎ እንግዲህ የተለያየ ሀገር በተለያየ መንገድ ፋይት ያደርጋል ምን ኮራፕሽን እና ኮመን የሆነ ነገር ምንድነው ፋይት በሚያደርጉበት ጊዜ አንደኛ ክሬዲት ፓብሊክ አዌርነስ ለህዝብ ምን በመፍጠር ግንዛቤ በመፍጠር ስለ ሙስና ግንዛቤ በመፍጠር እንደ ኤዱኬቲንግ ኤንድ አዌሪንግ ፓብሊክ about risk of damaging the consequences of corruption and the economic political social spheres through media awareness campaign training and workshop ያችሁ ይሄ አዋርነስ ወይም ግንዛቤ በሚፈጥሩበት ጊዜ ምን በማድረግ ነው ስለ ኮራፕሽን ሪስኩን ዳሜጅ ስለሚያደርጋቸው እና ስለሚያመጣቸው ኮንሲኩዌንሶች ጨምሮ ነው ምን የሚያደርገው አዋርነስ የሚያደርጉት እና ኮራፕሽን ክሬት ኢኮኖሚክ ፖለቲካል ሶሻል ስፌር ላይ የሚያመጣቸው ነገሮችን ምን በማድረግ ስሩ ሚዲያ አዋርነስ ካምፓሽን ትሬኒንግ በመስጠት ወርክሾፕ በመስጠት በሌሎችም ምን አደርጋለሁ ፋይት አደርጋለሁ ማለት ነው። ዋን ኦፍ ዘ ሜካኒዝም ቱ ፋይት ኮስት ኦፍ ኮራፕሽን ኢዝ ክሬቲንግ አዋርነስ ኦፍ ፓብሊክ ኢናብሊ ያችሁ አንዱ ደግሞ ምን የምናደርግበት ክሬቲንግ አዋርነስ ኢዝ ፓብሊክ ኢናብሊ everyone to know about what is allowed and what is not allowed አንድ ሰው ስለ ሙስና ግንዛቤ ከተፈጠረ እና ስላካወቀ በኋላ የትኛው ነው የተፈቀደው የትኛው ነው ያልተፈቀደው which regards execution of the government official duty and to familiarize and with minimum understanding of required under law በህግ የተፈቀደው የትኛው ነው
የትኛው ነው ምናምን እያለ ምን ያደርጋል ይጠቀማል ማለት ነው። ማራይዝ ይሆናል። it also use to inform now right and then their interest. it is also useful to what inform what and now their right ስለነሱ ኢንፎርም ለማድረግ መረጃ ለመስጠት እና now their right መብታቸውን ለማወቅና defend their interest ያችሁ ፍላጎታቸውን ዲፈንድ ለማድረግ ኮራፕሽን ከሌለ ወይም አዋርነስ ካለ ኮራፕሽን ሌላው creating awareness and the content in shaping society and attitude regarding how corruption affect their well-being and their country in general አያችሁ ግንዛቤ በመፈጠርበት ጊዜ ምን ያደርጋሉ ኮንትሪቢዩት የሚያደርጉት ነገር ሼፒንግ ሶሻል አቲቲዩድ ያችሁ የማህበረሰቡን አመለካከት how corruption affect well-being ያችሁ ይሄ ሙስና እንዴት በማህበረሰቡ ውስጥ ችግር ፈጥሯል and their country in general በሀገር አቀፍ ደረጃ ምን አይነት ችግሮችን ፈጥሯል የተባለ ምን አዋርነስ ሲሰጥ ሰው ከምን ይሄዳል ከሙስና ይሄዳል ከዛ ይርቃል ወይም ፋይት ያደርጋል ማለት ነው። ሌላኛው ሲቲዝን ፓርቲሲፔሽን የዜጎች ፓርቲሲፔት በማድረግ ዜጎችን ፓርቲሲፔት በማድረግ in order to facilitate accountability and transparency creating mechanism which citizen participate in government play a role for fighting corruption አጁ ዋና ሚና ፋይቲንግ ኮራፕሽን ላይ የሚጫወተው ምንድነው ፋሚላይዚንግ ዋት አካውንታቢሊቲ and transparency creating mechanism which citizen participate in government play አይችሁ አካውንታቢሊቲ ሲሆን ትራንስፓረንሲ ሲሆን እነዚህ ሜካኒዝሞች በሚፈጠሩበት ጊዜ ሁሉም ሰው ምን ያደርጋል ፓርቲሲፔት ያደርጋል ገቨርንመንት ላይ ፓርቲሲፔት አደረገ ማለት ይሄ ዋና ምን የሚያደርጉበት መንገድ ነው ኮራፕሽንን ፋይት የሚያደርጉበት መንገድ ነው። creating pathway that gives citizens relevant tool to engage and participate in their government help to identify citizen problem and priority their need control evaluate government commitment and creating opportunity to find solution ያችሁ ምን ያደርጋሉ creating pathway that gives citizen relevant to engage participate የሚያደርጉበትን relevant የሆነ መንገድ እናደርጋሉ መንገድ ይፈጥራሉ in their government help to identify citizen problem and their priority their need control and evaluate what the government community የመንግስቱን ማህበረሰብ ወይም ኮሚኒቲ ምን ያደርጋል በትልቁ ኮንትሮል ያደርጋል ማለት ነው። ምክንያቱም ፓርቲሲፔት እያደረገ ስለሆነ ማንም ሰው እዛ ውስጥ አሁን ምን እንዲኖር አይችልም ኮራፕት እንዲኖር አይችልም። creating opportunity to find solution አያችሁ በቃ ማህበረሰቡ ውስጥ ምን ካለ ሙስና ካለ ይሄንን ለማጥፋት መንግስት በማህበረሰቡ ውስጥ ምን ይፈጥራል opportunity to solve solution find ለማግኘት opportunity ይፈጥራል። it also led to what social trust generating general and consensus and producing workable social contract upon which based from developing program providing input and anti corruption process by reporting corrupt activity ያችሁ ይሄ ደግሞ ወዴት ያመራል ካልን ሶሻል ትረስት በማህበረሰቡ ውስጥ መተማመን ይመጣል generating general consensus ከዛ getting general consensus and producing workable social አያችሁ በማህበረሰቡ ውስጥ ወይም አጠቃላይ ምን ይመጣል ኮንሰንሰስ ይመጣል ስምምነት ይመጣል producing workable social contact up በቃ ሁሉም ዜጋ የሚሰራ ይሆናል and ደግሞ which base reform and development program አያችሁ provide input and anti-colonial process by reporting corrupt activity and reference from healthy citizen government relation ከዛ ኮራፕት ያደረገ የተገኘ ሰው ሁሉም ሰው አንቲ ኮራፕት ስለሆነ ኮራፕት ያደረገ የተገኘ ሰው ምን ይሆናል ሪፖርት ይደረጋል ከዛ ያ ሰው ምን ይሆናል reinforce healthy and citizen relation ከዛ እንድታረም ተደርጎ leadership እንዲኖር ያደርጋል። the participation of citizen in government used to create capacity to address and the government problem ያችሁ the capacity of citizen in government የመንግስት ካፓሲቲ የዜጎች ካፓሲቲ ምን ያደርጋል እያደገ ይመጣል used to increase capacity to address governmental problem actually መንግስታዊ የሆኑ ችግሮችን
ደርሶ ለመፍታት ይረዳል። ለምሳሌ ፎር ኤግዛምፕል ፓርቲሲፓቶር በጀታሪ ፓብሊክ እንደ ሄሪንግ ፕሮግራም እንደ ሲስተም ኢናብል ሲቲዝን ቱ ቢካም ኢንቴግራል ፓርት ኦፍ ዲሲሽን ሜኪንግ ሲስተም። እንግዲህ ሁሉንም ፓርቲሲፔት በማድረግ አብሮ በማድረግ ምን ያደርጋሉ? ፋይት ያደርጋሉ ማለት ነው። ፋይት ያደርጋሉ። እንግዲህ ይህንን ይመስላል እዩት። ስትሬንግዝ ኦፍ ሶሻል ስትሬንግዝ ሲቪክ ሰርቪስን ምን ማድረግ ስትሬንግዝ በማድረግ ምን ማድረግ ይችላል? ኮራፕሽን ፋይት ማድረግ ይችላል። ዋን ዌይ ቱ ሪዱስ ኢምፓክት ኦፍ ኮራፕሽን ኢዝ ስትሬንግዝ ሲቪል ሰርቪስ ስሩ ዋት በእነዚህ መንገድ ስትሮንግ ሲያደርጉ የኮራፕሽንን ኢምፓክት ምን ያደርጋሉ? ሪዱስ ያደርጋሉ ማለት ነው። ሪዱስ ያደርጋሉ ማለት ነው። እሱ ምንድነው? ዲፖለቲሳይዜሽን እንደ ፕሮፌሽናላይዜሽን ኦፍ ኦፊሻል እንደ ሰርቫንት ኤምፕሎየር ፕሮፐር አቴንሽን ሹድ ቢ ጊቪንግ ቱ አክቲቪቲ ዋት ሄልፕ ቱ ክሬት አትራክቲቭ ካሪየር ፓዝ ኢን ሲቪል ሰርቫንት። ሲቪል ሰርቪስ ላይ ዲፖለታይዜሽን እና ፕሮፌሽናላይዝ የሆነ ሰው ምን አያደርግም? ሙስና ወይም የተቀጠረ ሰው ሙስና እንዳይኖረው ስትሮንግ ሲቪል ሰርቫንት ምን ያደርጋል? ስትሮንግ ያደርጋሉ። the existence of non-political and professional ethics serve institution has key significant for reducing administrative corruption. አያችሁ what the existence of non-political and professional civil servant non-political and professional civil servant መኖራቸው ኤግዚስተንሳቸው ኢንስቲትዩሽን has significant for reducing what administrative corruption የመንግስትን ምን ሙስና የሚበሉትን ሪዱስ እንዲሆን ያደርጋል። the qualification level of official and servant play considerable role for establishing efficient in the civil servant administration ሌላኛ increasing accountability transparency of civil service ናችሁ አድሚኒስትሬሽን ላይ ምን ማለት increasing accountability transparency በሲቪል አድሚኒስትሬሽን ላይ በማድረግ ሌላኛ ፋይት የምናደርግበት መንገድ ነው ማለት ምን ኮራፕሽን via condition for building accountability and transparency all level of government institution can be achieved through what accessible available and simplification of information process procedure and regulation to the public በዚህ መንገድ ወደቲ በዚህ ኮንዲሽን ሁሉም ሰው ምን ያደርጋል? ኢንፎርሜሽን ሬጉሌት ያደርጋል። ፕሮሰሱን ያውቃል፣ ፕሮሲጀሩን ያውቃል፣ ኢንፎርሜሽን በአግባቡ ያገኛል። on that time ምን አይኖርም ማለት ነው? ኮራፕሽን አይኖርም። ትራንስፓረንሲ and accountability in civil service administration increase empowerment for general public and make supervise easier ናችሁ ትራንስፓረንሲ እና አካውንታቢሊቲ ካለ ሲቪል ሰርቪስ ላይ አድሚኒስትሬሽን ላይ ምን ነው ኢምፓወርመንት ለውና ጀነራል ፓብሊክ and make supervising easier ሱፐርቫይዝ ወይም ምን ሲያደርጉ ሊድ ሲያደርጉ ምን ይሆናል? ኢዚ በሆነ መንገድ ይሆናል ማለት ነው። ሌላኛው ሲምፕሊፊኬሽን ኦፍ አድሚኒስትራቲቭ ፕሮሲጀር ናችሁ ሙስና ለማስቀረት ምን ማድረግ አለበት? አድሚኒስትራቲቭ ፕሮሲጀሮችን ወይም ቅደም ተከተሎችን ውስብስብ አለማድረግ the complexity and unreadability of administrative procedure exercise bureaucratic complexity and create confusion and it can one of the main factor of contributing to corruption አችሁ ይሄን ነገር በቃል ልንገርላችሁ። አሁን ለምሳሌ የሆነ ቀበሌ ውስጥ ሄዳችሁ መታወቂያ ልታወጡ ሄዳችሁ እንበል። መታወቂያ የሚሰጠው ሌላ፣ ሊፈርመው ሌላ፣ ማህተም የሚመጣው ሌላ፣ የመጨረሻ ማህተም የሚመጣው ሌላ ቢሆን ምን ታደርጋላችሁ? ሲምፕሊፋይ ስለሆነ በአንድ ሰው ስላልሆነ ቶሎ ሰርቪስ ለማግኘት ምን ያደርጋችሁ ትላላችሁ? ሙስና ይሰጣችሁ። አንድ ሰው ቢሆን ደግሞ በአንድ ነበር ሰርተው የሚሰጥላችሁ። ሌላኛው ወደ ሌላኛው ለማስተላለፍ ሙስና ስለሚፈልግ ምን ያደርጋል? ያስተጓጉላችኋል። ዴቨሎፒንግ and implementing standard administrative procedure አያችሁ ዴቨሎፒንግ and implementing standard administrative procedure ያስፈልጋል። serves initial step in combining corruption because it improve condition among office avoid duplication of duty and reduce unjustified administration discretion ሌላኛው ሚዲያ ነው። ሞስት ኦፍ ኢምፖርታንት የሆነ ሚዲያ ነው ማለት ነው። ሚዲያን በምናይበት ጊዜ ሚዲያ ፍሪ ኤንድ ኢንዲፔንደንት ሚዲያ ዊዝ ፕሮፌሽናል ኢንቨስቲጌቲንግ ኤንድ ካፓቢሊቲ ካን ፕሌይ ግሬት ሮል ፎር ፋይቲንግ ኮራፕሽን
አያችሁ ኢንዲፔንደንት የሆነ ሳይሆን ኢንዲፔንደንት የሆነ ፍሪ የሆነ ወይም የተነጥሉ ፕሮፌሽናል የሆኑትን ካፓብሊ ያለው አንድ ሚዲያ ክሬት ምን ላይ ይጫወታል? ፋይቲንግ ኮረፕሽን ላይ ይጫወታል። ሙስና አለ ከተባለ ተብሎ ምን ያደረገ የደረሰ በማህበረሰቡ ጋር በመተባበር ሚዲያ ላይ ሲያስተላልፍ በዛ መንገድ ምን ሊደረግ ይችላል? ሙስና ፋይት ሊደረግ ይችላል። ሪጋርዲንግ ቱ ፋይት ኮረፕሽን ሚዲያ ካን ፕሌይ ፎሎዊንግ ሮል አያችሁ ሙስናን ፋይት በማድረግ ረገድ ይህንን ሚናዎችን ሚዲያ ይጫወታል። አንደኛ ራይዝ ፓብሊክ አዋርነስ አባውት ኬዝ ኮንሲኩዌንስ ፖሲብል እንደ ሪመንድ ኦፍ ኮረፕሽን and that can foster እንደ ካልቸር ኦፍ ኢንቴግሪቲ አያችሁ አይደለ ፓብሊክ አዋርነስን ያነሳል አባውት ኬዝ እና ኮንሲኩዌንስ ሙስና ስለዚህ ነገሮች እነዚህ ኮንሲኩዌንሶችን ያመጣል ፖሲብል ሪመንድ ኦፍ ኮረፕሽን and that can foster ካልቸራል ኢንቴግሪቲ ካልቸራል ኢንቴግሪቲ ላይ እነዚህ ነገሮችን ያመጣል እያለ ሲያብራራ ብሉ ሰው ምን ያደርጋል? በዚህ መንገድ ሞር ምን ይደረጋል? ሙስና ፋይት ይደረጋል። ኢንፎርም ኤንድ ኤዱኬት ፒፕል አባውት ዘ ኢፌክት ኦፍ ኮረፕሽን አያችሁ መረጃ በመስጠት በማስተማር ስለምን ስለ ኮረፕሽን ፋይት ሊደረግ ይችላል ማለት ነው። ኮረፕሽን ሰክሰስፉሊ አክሽን አገንስት ኮረፕሽን ኢዝ ዲፔንድ ኦን ዋት ኦን ናውሌጅ ኤንድ ኢንፎርሜሽን ዊች ካን ቢ ዴሊቨርድ ኢን ሚዲያ አያችሁ ሰክሰስፉሊ አገንስት ኮረፕሽን ምን በመሆኑ ነው ዲፔንድ ኦን ናውሌጅ ኤንድ ኢንፎርሜሽን ባይ ዴሊቨርድ ባይ ሚዲያ ትክክለኛ በሆነ መንገድ ፋይት ይደረጋል ማለት ነው። ሌላኛ ዲቴክቲንግ ኢንቨስቲጌቲንግ ኤንድ ኤክስፖሲንግ አንኮቨሪንግ ኤንድ ሪፖርቲንግ ኢንቴንት ኦፍ ኮረፕሽን ብሪንግ ኮረፕሽን ኬዝ ኢንቱ ፓብሊክ ስፔር ኤንድ ኢንስቲጌቲንግ ጁዲሻል ኢንቨስትመንት ኢንቨስትመንት ኤክስፖዝ ማድረግ ዲቴክቲንግ በማድረግ አንኮቨሪንግ በማድረግ ባለ መሸፈን ሙሉ ገልጦን በማሳየት እየተከሰተው ነገር ሪፖርቲንግ ኢንሲደንት ኦፍ ኮረፕሽን ኢንሲደንቶችን ሪፖርት በማድረግ ብሪንግ ኮረፕሽን ኬዝ የሙስና ኬዞችን ኢንቱ ፓብሊክ ስፔር ኤንድ ኢንስቲጌት ጁዲሻል ኢንቮልቭመንት። ሌላኛ ኢናንስ አካውንታቢሊቲ አካውንታቢሊቲን በማሳደግ ምን ማድረግ ይቻላል? ፋይት ማድረግ ይቻላል። ሚዲያ ኦፌር ኤ ኬር ሩት ፎር ኢንስቲቱሽን አባውት ጎቨርንመንት አድሚኒስትሬሽን ቢዝነስ አክቲቪቲ ቱ ቢ disseminated through society and thus provide public with crucial capacity to hold those power accountable ተጠያቂ በሆነ መንገድ ማለትም ዝም ብሎ መረጃ ስለ ሙስና መስጠት ሳይሆን ትክክለኛነቱን በመስጠት ምን ማድረግ ይችላል? ፋይት ማድረግ ይችላል ማለት ነው። ብዬ እንትን ማላችሁ አንበባችሁ የምትረዱ ሀሳብ ስለሆነ ነው። ስትራንግ ዘንድ ጁዲሻል ሲስተም ናችሁ ሙስና ፋይት ለማድረግ ጁዲሻል ሲስተም ማድረግ አለበት። ስትራንግ ማለት አለበት። ሪላያብሊ ኢንዲፔንደንት and effective judicial system are crucial to make sure law and regulation are actually enforced አያችሁ አይደለ ሊታመን የሚችል ኢንዲፔንደንት የሆነ effectively judicial system are crucial to make sure law and regulating actually enforced. One of ways that judicial can be contribute in fighting against corruption by showing independence in the dispensation of justice. One of the ways that judicial can contribute what fighting against contributions by what showing independence and the dispensation of justice. ለምሳሌ በምናይበት ጊዜ for such purpose of judicial can enjoy greatest degree of independence and a judge and other investigation authority must be what professional እንደዚህ በምንበት ጊዜ ፋይት እናደርጋለን ሙስና ማለት ነው። እንግዲህ ይህንን ይመስል ነበር። ሞር አንብቡ። እወዳችኋለሁ። ቻው